መጀመሪያ ላስተዋውቃችሁ ጤና አዳም ግርማ ተባለው ሁሉ ምትላጥቋትና ከዛ ከሩቅ አገር ሆና ለአገሬ ለአገሬ ለወገኖቼ በተለይም ደግሞ ለህፃናት ብላ ያላትን አስተባብራ ሌሎችንም ደግሞ ከሩቅ አገር ይህንን የእናንተን ችግር እንዲያው እያሳወቀች እርዳታ እያሰባሰበች የምትረዳችሁ ጤና አዳም ግርማ እቺ ነች። እህቴነች ስለዚህ በእውነት እንድትታወቁ የመጀመሪያ የዛሬ ፕሮግራም ነው። ለሰጣችኋት አበባ በጣም አመስግናለሁ። እግዚአብሔር ስራው ብዙ ነው። እግዚአብሔር ገና ከዚህ በላይ ብዙ ይሰራል። ይሄ ጅማሮ ነው። ሁላችንም ያሰብነውን እግዚአብሔር ያስፈጽመን። ጠንክሩ፣ በርቱ በርቱ። የተጀመሩ ብዙ ነገሮች አሉ፣ በርቱ። አሁን ጤና አዳም ደግሞ ለእናንተ የምትለው መልእክት ካለ ደግሞ አሁን በትውቁ ፕሮግራም ላይ እሷን ደግሞ እንሰማታለን። መቼም በዛሬው ቀን እኔ ቃላት የለኝም በእውነት ብላችሁ፣ ይሄ በእውነት ማዕረግ ነው። በእናንተ ነኝ ምስተማይ ሲን ባውል እግዚአብሔር ባመሰግናለሁ። እና እዚህም ቆሜ እኔ ይሄን አደረኩላችሁ እግዚአብሔር ተጸሎታችሁ እኔም ካለሁበት ቀሰቀሰ። እና ይሄ እኔ ሳልኩ የሰው ስራ ሳይሆን የእግዚአብሔር ስራ እንደሆነ ሁላችሁ እንድታውቁ ከልቤ የምነግራችሁ ነገር ይሄንን ነው። እናቶች፣ እኔም እናት ነኝ። ማንም እናት በዚህ ምድር ላይ እንደ ልጇ ሲሰቃይ ከማየት በላይ ከባድ ነገር እንደሌለ እኔ በራሴ አይቼዋለሁ። ይኸው ልጆች ልጆች ናቸው። ለእናት ግን ለወለደችው ከሆዷ ለወጣ ልጅ ምግብ ማቅረብ ሳትችል፣ ሲታመምባት መርዳት ሳትችል፣ ትምህርት ቤት መሄድ ሳይችል ምን እንደሚሰማት አውቃለሁ። እና እኔም በእውነት ልጄን እግዚአብሔር ራሱ ሲያድንልኝ ስመለከት እንደ ማንኛውም ሰው እግዚአብሔር አመሰግንሃለሁ ብቻ ብዬ ልቆም አልቻልኩም። ከምስጋና በላይ ነው። ልጅን ላተረፈ እግዚአብሔር እንዴት ነው ምስጋና ብቻ የሚበቃው? እና ምንድን ነው አምላክ ላንተ ማድረግ የሚችለው? ልጄን ህይወቱን መለስክልኝ። ለህይወት ምንድን ነው ማድረግ የሚችለው እያልኩ ከእግዚአብሔር ጋር ስጠያየቅ እግዚአብሔር ለእናንተ ጠራኝ። ምናልባት እኔም የአንድ ልጅን ህይወት ማስተካከል እግዚአብሔር ረድቶኝ አንድ ልጅ ማስተማር ከቻል ከዚህ በላይ ምናልባት የምንችለው መንገድ የምችለውን እንኳን ባደርግ አትሊስት ምናልባት ይሆን ይሆናል ነው ይሄንን ነገር። እና እግዚአብሔር ነው ሀሳቡንም የሰጠኝ እንዳስብ የሚያደርገኝ። የእናንተ ጸሎት ነው። ለልጆቻችሁ ስትጸልዩ እግዚአብሔር ነው ይሄንን ነገር በሙሉ የገጣጠ። እኔ ከአቅሜ በላይ ነው ከአቅሜ በላይ እንዴት ሆኖ እንደተሰበሰቡ እነኝ ልጆች መልአክ ማለት ናቸው። ንጹዎች ምንም የማያውቁ እንደኔ ልጆች
በእውነት ነው ማያቸው በእውነት ነው ምላቸው አገሬ ስመጣ ከሁሉ የጋውታው ስለተሰጥቼ ወላይ እነኛ ልጆች ነው ማየት ነው ማለት ደጣስ አንድ ሰው ይሆናሉ እነሱ ሰው ሲሆኑ ሌላም ሰው ያነሳሉ ምክንያቱም ይሄ ነው በቃ ህይወት ማለት የኛ መኖር ማለት ኖረን እንድንደጋገፍ እንድንነሳሳ ነው ከመጣንበት እንዳንረሳ ነውና በእውነት ይሄ ለኔ ማዕረግ ነው እዚህ ቆሜ እነኚህ ልጆች መመልከት መማራቸውን መስማት እንደዚህ ሆኖ ማለት ይሄ ለእኔ ማዕረግ ነውና እግዚአብሔርን ማመሰግናለሁ ማዕረግ ስላሳየ ይሄ ማዕረግ ነው በእውነት ለኔ ከዚህ በላይ የሚያስደስት ነገር የለም ሰዎች እኔ እግዚአብሔር ባርኩኝ ጥሩ ህይወት ለምኖረው ግን ከምንም በላይ ከዚህ በላይ እኔን ያስደስተኝ ነገር በህይወት የለም እና ከልቤ ነው በእውነት በጣም ነው የምወዳቸው እነኚህ ልጆች አድገው ሰሆኖ እንደና አውቃለሁ አሁንም ይሄንን የጀመረ እግዚአብሔር ነው የዛሬ አመት ይሄ ይሆናል ይሆናል አልላችሁ ምክንያቱም እግዚአብሔር ነው የሚያውቀው የዛሬ አመት የት እንደምንገኝ የሚቀጥለው አመት የት እንደምንገኝ እግዚአብሔር ነው የሚያውቀው ግን አንድ ነገር አምናለሁ እግዚአብሔር የጀመረውን የሚጨርስ እግዚአብሔር ምንም ነገር የማይሳነው አምላክ ነው በገንዘብ ሳይሆን በፍቅር መራት ፈልጋለሁ የሰው ልጅ በገንዘብ አይደለም የሚኖረው በተስፋ ነው የሚኖረው ተስፋችን ደግሞ እግዚአብሔር ነው እኔም ተስፋዬ እሱ ነው የእናንተም ተስፋ እሱ ነው ስለዚህ እግዚአብሔር አለላችሁ ደስ ይበላችሁ እግዚአብሔር ወዷችኋል